ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ቆንጆ ለልጆች የሚሆን ቁርስ ካቤጅ ከጥቅል ጎመንና ከካሮት አንድ ላይ በማድረግ ነው እናዘጋጀው። እንደዚህ ፍሩታችንን ደሞ ከታጥፈን ዲዘርት አንድ ላይ በማድረግ እንግዲህ ያው አዘጋጅተናል በቀላል መንገድ እና በጣም ልጆች አትክልት አልበላለ የሚሉ ለሚያስቸግሩ ልጆች እንደዚህ አድርገን በእንደዚህ መልኩ ደሞ እንግዲህ እስኪ ስንሞክራቸው እንዲበሉልን ማለት ነው። ብዙ ልጆች ያስቸግራሉ አትክልት ቬጅቴብል አልበላ ያሉ። ዛሬ ደሞ እንግዲህ እንደዚህ በ አትክልት አድርጌ ለሞክረው ልጆች ያው ወደውታል እና አስያለን እንግዲህ ለልጆቻችን እንደዚህ ማለማመድ አለብን ማለት ነው። ቬጅቴብላችንን እንደዚህ ካሮታችንን እንፈቅፍቃለን። ከዛ ጥቅል ጎመናችንን እንደዚህ እንፈቅፍቀውና አንድ ላይ እንግዲህ ምንጨምረው ሁለት እንቁላል አንድ ላይ እናደርጋለን የተመጣጠነ እንዲሆንልን። እንደዚህ ካደረኩኝ በኋላ የምጠቀማቸው ነው ብላክ ፔፐር ጥቁር ብላክ ፔፐር እና ጨው ነው የተጠቀምኩት። ቁንዶ በርበሬ ማለት ነው እና ትንሽ ጨው ጨምሬ በደንብ አዋህደዋለሁ። እንዲያያዝልን ደግሞ ትንሽዬ የራይስ ዱቄት ጨምርበታለሁ። ትንሽ በምንጋግርበት ሰዓት እየተበጣጠሰ እንዳያስቸግረን ማለት ነው። ከዛ እዚህ ጋር እርድ ጨምሬያለሁ ለከለሩም ለጣዕሙም ቆንጆ ነው እርድ። እንደዚህ አድርጌ በደንብ ካቀላቀልኩት በኋላ እንደዚህ በደንብ አድርጌ አቀላቅለዋለሁ። በደንብ ካዋሃድ ነው ካቀላቀል ነው በኋላ እንግዲህ እንደምንፈልገው ሳይዝ ማድረግ እንችላለን፣ ሰፊ ማድረግ እንችላለን በትልቁ ማለት ነው መጋገር። አነስ አድርገንም እንደዚህ ቁጭ ቁጭ አድርገን እንደ ፓንኬክ ማሳነስም እንችላለን። እዚህ ጋር የራይስ ዱቄትና ትንሽ ኦል ፐርፐስ ፍላወር ነው የጨመርኩት አንድ ላይ የተደባለቀ ትንሽ እንዲያያዝልን ነው ስንጋግረው ፍርክርክ ብሎ እንዳይቆራረጥ ማለት ነው። እንግዲህ ከማንኪያው በእጄ በግላቭ አድርጌ ነው በእጄ በደንብ ሚክስ ያደረኩት። እንደዚህ አድርጌ እንግዲህ ያው መጥበሻዬ ላይ የገበታ ቅቤ ትንሽ ጋል ካለ በኋላ እንደዚህ ቁጭ ቁጭ አድርጌ እየጠበስኩት ነው ማለት ነው። በጣም ቆንጆ ብታዩ በስመ አብ ከሶሱ ጋር እንዴት እንደሚጣፍጥ ለልጆቹም እንደዚህ አድርገን እንግዲህ ለልጆቻችን አንዳንዴ አማራጭ ይሆናል። ከጎኑ ጁስ አድርገን ወይም ከጎኑ ቬጅቴብል ከታትፈን አንድ ላይ በማድረግ ለልጆቻችን እንግዲህ እንደዚህ አድርገን የተለያየ የተመጣጠነ ነገር እንሞክራለን። የሚወዱት ከሆነ ደግሞ ደጋግመን እንሰራላቸዋለን ማለት ነው። ቀላልና ፈጣን አሰራር ነው፣ ለአዋቂም ይሆናል። በተለይ ብዙ ጊዜ ለሆድ ድርቀት የሚያመውና የሚያስቸግረው ሰው ይሄንን ቢበላ በቃ በጣም ፈዋሽ ጥቅል ጎመን ማለት በጣም ፈዋሽ ቆንጆ ጤናማ ብዙ ቤኔፊት ያለው ለስኪናችን፣ ለቆዳችን፣ ለጸጉራችን፣ ለሰውነታችን ብዙ ጥቅም ያለው ነውና በየጊዜው ብንጠቀመው ይመረጣል። እንደዚህ አድርጌ ሰል ሲልልን እንግዲህ ብራውን ሲሆን እንገለብጠዋለን። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ ላይክ እያደረጋችሁ ቤተሰብ እንሆን። እንዲሁም የነበራችሁ ስለ መልካምነታችሁ ስለምትሰጡኝ መልካምነት ሁሉ ስለምትጽፉልኝ ኮመንት በእውነት ከልብ አመሰግናለሁ። መልካም ጊዜ ለሁላችሁም። ባይ።